እንደምን ሰነበታችሁ? ምራቱ ብዙ ሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የማቴዎስ ወንጌል ትርጓሜ ነው። እግዚአብሔርን አጋዥ አድርገን የአራተኛውን ቀን ትምህርታችንን እንጀምራለን። ትምህርታችንን በጸሎት እንከፍታለን። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። ሰምተህ የምትመልስ፣ ሰምተህ የምትረዳ፣ ሰምተህ የምታድን አምላክ ነህና በእውነት እናመሰግናለን። ለኛ ለልጆችህ ቃል ያለህ አምላክ፣ ለኛ ለልጆችህ መልእክት ያለህ አምላክ ነህና አሁንም ደግመን እናመሰግናለን። አቤቱ ጌታ ሆይ በጎነትህን ስላበዛህልን፣ የእድሜን ስጦታ ሰጥተህ ደግሞ በፊትህ ስላቆምከን፣ እንደዚህ ካንተ ጋር ደግሞ በማዕድ ተቀምጠን መንፈሳዊውን እንጀራ እንድንቆርስ ስለረዳህን እናመሰግናለን። የሁሉ ጌታ እግዚአብሔር ሆይ በቃልህ አስተምረን፣ በመንፈስህም ደግሞ የላላውን ሕይወታችንን እንድትቃኘው መልካም ዜማ መልካምም ድምፅ የሚወጣውን ሕይወት እንድትሰጠን እንጠይቀሃለን። ሁሉን የምትይዝ አምላካችን ሆይ እንደ ቸርነትህ ከአንተ ጋር መሆናችንን የሚቃወም የሚገዳደር የክፉ ኃይል ሁሉ በስምህ ስልጣን በትንሣኤ ጉልበት በደምህም ኃይል ለዘላለሙ ድል የተነሳ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ትሆንልን። እንደተነገረልህ አንተ መንፈስህን ስጦታህን ለሰዎች ስፍራ አትሰጥምና በተትረፈረፈው በረከትህ ዛሬም ባርከን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። እሺ፣ የማቴዎስ ወንጌል ትርጓሜን ነው ማየት የጀመርነው። ባለፈው ሳምንት የመልእክቱን አከፋፈል ማየት ጀምረን ነበረ። ዛሬም ካቆምንበት ነው የምንቀጥለው። የመጽሐፍ ቅዱስን ክፍሎች አንዱን ክፍል ወይም አንዱን መጽሐፍ ወስዶ ማጥናት በዘመናት ሁሉ ክርስቲያኖች የሚያደርጉት ስርዓት ነው። መጽሐፍ ቅዱስ በባህሪው የሚነበብ መጽሐፍ ብቻ ሳይሆን የሚጠና መጽሐፍ መሆኑን ባለፈው ጊዜ ለመነጋገር ሞክረናል።
አንድን መጽሐፍ ለጥናት በምንወስድበት ጊዜ ከስራዎቻችን አንዱ ምንድን ነው ስንል አከፋፈሉን ማወቅ ነው። የመጽሐፉን አከፋፈል እንዴት ነው የምናከፋፍለው ስንል በሶስት መንገዶች ነው። የመጀመሪያው መጽሐፉ ወይም ለምሳሌ የማቴዎስ ወንጌልን መርጠናል። የማቴዎስ ወንጌልን ወይም መጽሐፉን በምዕራፍ ነው የምንከፋፍለው። ይሄ ክፍልፋይ ከአንድ በላይ የሆኑ ምዕራፎችን የሚያጠቃልል ነው። ከምዕራፍ አንድ እስከ ምዕራፍ ሁለት ሊሆን ይችላል ክፍልፋዩ። ከምዕራፍ ሶስት እስከ ምዕራፍ ሰባትም ሊሆን ይችላል ክፍልፋዩ። ስለዚህ መጽሐፉ የመጀመሪያው አከፋፈሉ በምዕራፍ ነው የሚከፈለው፣ ወይም በምዕራፎች ይከፈላል። ሁለተኛው አከፋፈል ምዕራፉ በአንቀጽ ይከፈላል። ምዕራፉ በአንቀጽ ይከፈላል። በአንድ ምዕራፍ ውስጥ የተለያዩ ሀሳቦች ይኖራሉ። ስለዚህ ምዕራፉን በአንቀጽ በመክፈል ነው የምናጠናው። ሶስተኛውና ጥልቀት ያለው አከፋፈል ደግሞ ምንድን ነው ስንል አንቀጹን በቁጥሮች ነው የምንከፍለው። መጽሐፉን በምዕራፎች፣ ምዕራፍን በአንቀጽ፣ አንቀጽን ደግሞ በቁጥሮች እንከፋፍለዋለን። አንድን ያማረ ትልቅ ድፎ ዳቦ ልንበላው የምንችለው በጥሩ ሁኔታ ሲቆረስ ነው። እንደዚሁም አንድን መጽሐፍ መብላት የምንችለው በደንብ ሲከፋፈል ወይም ሲፈተት ወይም ሲቆራረስ ነው። በሚፈተትበት ጊዜ፣ በሚቆራረስበት ጊዜ ድርሻ ድርሻው ይወጣል፣ ድርሻ ድርሻውም ይደላደላል። ከዚያ በኋላ ለሚገባው ያንን ድርሻ ይሰጣል። በመጨረሻ ጥጋብ ነው የሚሆነው። በመጨረሻ በረከት ነው የሚሆነው። ስለዚህ የመጽሐፍ ቅዱስ ክፍልን በምናከፋፍልበት ጊዜ እነኚህ ሶስት ነገሮች ወሳኝ ናቸው። ባለፈው ጊዜ የኢየሱስ ክርስቶስን የትውልድ ሐረግ የመጀመሪያው አከፋፈል እንደሆነ፣ የመገለጡ ዘመን ሁለተኛው አከፋፈል እንደሆነ፣ ታላቅ መልእክቱ ወይም ታላቁ መልእክት ያልነውን የተራራውን ስብከት ሶስተኛው አከፋፈል መሆኑን፣ የተአምራቱን ኃይል እንደዚሁም አራተኛ አከፋፈል መሆኑን፣ የመጀመሪያው ተልእኮ አምስተኛ አከፋፈል መሆኑን፣ ለሕዝቡ ያለው ሐዘኔታ ያልነውም ደግሞ ስድስተኛ አከፋፈል መሆኑን አይተናል። ሰባተኛውንም አከፋፈል ለማየት ሞክረናል። ደቀ መዛሙርቱን ወደ ላቀ ነገር ማሻገሩ የሚለውን አይተን ያቆም ነው። ይሄ ከምዕራፍ 16 እስከ ምዕራፍ 17 ነው። በምዕራፍ 16 ላይ ማን መሆኑን ጠየቀ። ሰዎች የሰውን ልጅ ማን እንደሆነ ይሉታል አላቸው። ሰዎች የሚሉት አያጡምና ብለዋል። ያሉት ግን የተለያየ ነገር ነበረ። ያሉትም ደግሞ ልክ አልነበረም። በሰው ዓለም ላይ ሰዎች ያሉት አይደለም ልኩ፣ ሰውየው የሆነው ነው ልኩ። ኢየሱስ ክርስቶስ ያሉትን ተወና የሆነውን ጠየቀ። ኢየሱስ ክርስቶስ የሆነውን ስጋዊ ደማዊ እውቀት ሊተነትነው ሊደርስበት አይችልም። ስለዚህ የሰማይ አባት ኢየሱስ ክርስቶስ የሆነውን ለጴጥሮስ ገለጠለት። ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ጴጥሮስ
ጴጥሮስ ፊት ለፊቱ ያየው የነበረው በአጭር ቁመት በጠባብ ደረት የተወሰነውን ሰው ነው። በዚህ በአጭር ቁመት በጠባብ ደረት በተወሰነው ማንነቱ ውስጥ ዘለዓለማዊ የሆነ በስፍራ የማይወሰን ማብቂያ የሌለው መለኮታዊነት እንዳለ አስተዋለ። አይሁዳውያን በአይን ብቻ አዩና ያናጢው የዮሴፍ ልጅ ነው አሉ። ስተት ነበረ። ጴጥሮስ ደግሞ በእምነት አየና የእግዚአብሔር ልጅ ነህ አለ። የአይን መረጃ ክርስቶስን ልናውቀው በሚገባው መጠን አያሳውቀንም። የእምነት ኃይል ግን ክርስቶስን ያሳየናል። ክብር ለርሱ ይሆን። በምዕራፍ 16 ላይ ማን መሆኑን ጠየቀና በምዕራፍ 17 ላይ ምስክርነቱን አጸናው። በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን በመግለጥ ምስክርነቱን አጸናው። ጴጥሮስ የመሰከረው ልክ ነበረ፣ ብፁዕ ተብሎበታል። ኢየሱስ ክርስቶስ ግን ያንን ልክ በአይኑ ደግሞ እንዲያደረገው። እቺ የምንኖርባት ዓለም በየጊዜው የምትለን ነገር አለ። ማየት ማመን ነው ትለናለች፣ ማየት ማመን ነው ትለናለች። ክርስትናችንን ደግሞ ስንመለከት ማመን ማየት ነው የሚል ትርጉምን እናገኛለን። እነ ጴጥሮስ አመኑ፣ ከዚያ በኋላ አዩ። እንግዲህ ሰባተኛው አከፋፈል ደቀ መዛሙርቱን ወደ ላቀ ነገር ማሻገሩ ነው። ስምንተኛው አከፋፈል ምንድን ነው ስንል የመንግስቱ ምስጢር ነው። የመንግስቱ ምስጢር ነው። ይሄ ከምዕራፍ 18 እስከ ምዕራፍ 22 የምናገኘው ነው። ከምዕራፍ 18 እስከ ምዕራፍ 22 የምናገኘው ነው። እግዚአብሔር ንጉስ ነው። እግዚአብሔር መንግስት ነው። በምድር ላይ ወንጌል ወይም ቤተ ክርስቲያን ወይም በክርስቶስ ያመኑ የመንግስቱ አካላት ናቸው። ወንጌሉ የመንግስቱ ህገ መንግስት ነው። አገልጋዮቹ ደግሞ የመንግስቱ ሰራተኞች ናቸው። አማንያኑ ደግሞ የመንግስቱ ተገዢዎች ናቸው። ስለዚህ በዚህ በሚታየው አገዛዝ ውስጥ በሚታየው የዓለም መንግስታት ግዛት ውስጥ የማይታይ ሰማያዊ ግዛት አለ ማለት ነው። ሰማያዊ መንግስት አለ ማለት ነው። ይሄ መንግስት ራሱን የሚያስፋፋው በሰው ልብ ውስጥ ነው። ይሄ መንግስት ውጫዊ ዙፋንን የሚመኝ አይደለም፣ የልብ ዙፋንን የሚመኝ ፈቃዳችሁን ስጡኝ የሚል ነው። ያ መንግስት የእግዚአብሔር መንግስት ነው። እያንዳንዱ መንግስት የራሱ የሆነ ባህሪ አለው፣ የራሱ የሆነ ርዕዮተ ዓለም አለው። የእግዚአብሔር መንግስት የራሱ የሆነ ባህሪ አለው፣ የራሱ የሆነ ርዕዮተ ዓለም አለው። ኢየሱስ ክርስቶስ በእነዚህ ምዕራፎች ውስጥ የመንግስቱን ባህሪ ወይም ምስጢር ገልጿል። በምዕራፍ 18 ላይ መንግስቱ የትህትና መንግስት መሆኗን ገልጿል። መንግስቱን የሚወርሱት እንደ ህፃናት ያሉ የህፃናትን ባህሪ የተላበሱ ናቸው። ትህትና ለህፃናት ቅርብ ነው።
ወንበር ላይ ብናስቀምጣቸው ይቀመጣሉ፣ መሬት ላይ ብናስቀምጣቸውም ይቀመጣሉ። ለክብራቸው ረጅም ሰዓት የሚከራከሩ አይደሉም። የሕፃናት ሁሉ ጊዜ ጥማታቸው ክብር ሳይሆን ፍቅር ነው። የእግዚአብሔር መንግስት እንደ ሕፃናት በመሆን የምትወረስ ከሆነ የትህትና መንግስት ናት ማለት ነው። በሕፃናት ዓለም ውስጥ ውድድር የለም። ሕፃናት ሁሉን ሰው የሚቀበሉት እንደ ራሳቸው ነው። እኛ አንድ ንጉስን ስንቀበል እንፈራለን። የምናስባቸው ብዙ ነገሮች ስላሉ ነው። ሕፃናት ግን ንጉሱን የሚቀበሉት እንደ ሰው ነው። ሁሉን በእኩል የማየት ስጦታ አላቸው። ለእነርሱ ሰው ሰው ነው። የእግዚአብሔር መንግስት የትህትና መንግስት ናት። ትህትና ከሚያላብሰን ነገር አንዱ ምንድን ነው ስንል ይቅርታ ነው። በዚሁ ክፍል ላይ ስለ ይቅርታ እናገኛለን። ሁልጊዜ ቂመኞች የምንሆነው ለምንድን ነው ስንል ክብሬ የምንለው ነገር ስላለ ነው። ያንን ክብር የነካውን ሰው ምሬም አልምረው የሚል ሀሳብ ነው ያለን በውስጣችን። ራሳችንን ግን ቀለል አድርገን ከተቀበልነው ይቅርታ ለማድረግ ለኛ ቀላል ነው። ስለዚህ የይቅርታ ትልቅ መሰረቱ፣ ትልቅ አጋዥ ኃይሉ ምንድን ነው ስንል ትህትና መሆኑን በዚህ ክፍል ላይ እናያለን። የመንግስቱ ሌላው ምስጢር ምንድን ነው ስንል ሁሉን የምታስንቅ መንግስት ናት። ይህን በምዕራፍ 19 ላይ የምናየው ነው። በምዕራፍ 19 ላይ በዓለም ላይ የከበሩ ሁለት ነገሮች ተጠቅሰዋል። የመጀመሪያው ጋብቻ ነው። ሁለተኛው ባለጠግነት ነው፣ ወይም ራስን በደንብ መቻል ነው። ይህ በዓለም የከበሩ ናቸው። የከበረውን ነገር ስለ ክርስቶስ መተው ይቻላል። ስለዚህ የከበረውን ጋብቻ ስለ ክርስቶስ መንግስት ሲሉ የሚተው በድንግልና የሚኖሩ ራሳቸውን ለእግዚአብሔር መንግስት ጃንደረባ ያደረጉ ሰዎች አሉ። በዓለም የከበረውን ነገር እንዴት ተውት ስንል መንግስቱ ሁሉን የምታስንቅ ስለሆነች ነው። ይሄ ብቻ አይደለም፣ ሁሉን ትተው ስለሚከተሉት ሰዎችም በዚህ ክፍል እናነባለን። ሀብትን ትተው፣ ብልጥግናን ትተው፣ ምቾትን ትተው፣ እናትን አባትን ወንድምን እህትን የራስን ህይወት ሳይቀር ትተው እርሱን የሚከተሉ አሉ። ሁሉን ለመተው ከሁሉ የምትበልጥ መንግስት ናት ማለት ነው። የመንግስቱ ምስጢር የገባን አይመስለኝም። ምክንያቱም እኛ ሁሉን ጥለን ሳይሆን ሁሉን ይዘን ነው እየተከተልን ያለነው። የእግዚአብሔር መንግስት ግን ሁሉን የምታስንቅ መንግስት ናት። ይሄ ብቻ አይደለም፣ በምዕራፍ 20 ላይ እንደምናየው መንግስቱ ሁሉን የምትቀበል ናት። መንግስቱ ሁሉን የምትቀበል ናት። ከነግህ እስከ ሰርክ የመጡትን ተቀብላለች መንግስቱ። ከጠዋት እስከ ማታ የመጡትን መንግስቱ። የስንፍና ቦታ አይደለችም። መንግስቱ የስራ ቦታ ናት። ግን በጠዋት የገቡትንም ትቀበላለች፣ በሰርክ ለመጡትም ደግሞ ዋጋ ትከፍላለች። የሰዓት ተቆጣጣሪ የላትም ወይ ይቺ መንግስት? በጠዋት የገቡት ህፃናት ናቸው፣ በሰርክ የገቡት ደግሞ ሽማግሌዎች ናቸው። ህፃናትም ሽማግሌዎችም ለስራ የሚፈለጉ አይደሉም። ህፃናትም ያልደረሱ ናቸው፣ ሽማግሌዎችም ያለፈባቸው ጡረተኞች ናቸው። በእግዚአብሔር መንግስት ግን ሁሉ ቦታ አለው፣ ሁሉም ድርሻ አለው።
ከነገ እስከ ሰርክ ድረስ መንግስቱ ክፍት ነው። ከጧት እስከ ማታ ሁሉን የምትቀበል መንግስት ናት። በእግዚአብሔር መንግስት ብቻ ጥረታ የለም። እግዚአብሔር የደከመውን አውጥቶ የሚጥል አይደለም። በዚሁ በማቴዎስ ላይ እንደምናነበው ቅጥቅጥ ሸምበቆን የማይሰብር ነው። የሚጤሰውን ጧፍ ደግሞ ምንም አይለው የማያጠፋ ነው። የማያጠፋ ነው። ይሄ ማለት ምንድነው? ደካማንም የማይጥል ነው ማለት ነው። ቅጥቅጥ ሸምበቆን ሁሉም ሰው ለራሱ ጥንቃቄ በደንብ እንክት አድርጎ ይጥለዋል እንዳይወጋው። የሚጤስ ጧፍ ደግሞ አስለቃሽ ነው። እሱ እንደምንም ብሎ እፍታ ብሎ ይነዳል ብሎ ማንም ሰው ተስፋ አያደርግም። ሊነድ ይችላል፣ ግን ጭሱ አይን ከሚያቃጥል ማጥፋትን ይመርጣል። እግዚአብሔር ግን ደካማውን ሕይወቱ ክርስትናው ጭልጭል የምትለውን እንዲጨርስ አያደርገው። እኛ ሲጀምረው እንጨርሰዋለን፣ እግዚአብሔር ግን ወደ ህልውን ነው ይመልሰዋል። እግዚአብሔር ግን ወደ ታቀደለት ወደ መጀመሪያው ፍቅር ይመልሰዋል። ክብር ለእግዚአብሔር ይሁን። መንግስቱ ከሰርክ ጀምሮ እስከ ነግህ ያሉትን ከህፃንነት እስከ ሽምግልና የምትቀበል መንግስት ናት። የማትቀበለው ነገር ደግሞ አለ። በዚሁ ክፍል ላይ እንደምናነበው ምድራዊ ክብርን አትቀበልም። ምድራዊ ዝናን፣ ምድራዊ ታላቅነትን፣ ምድራዊ ከበሬታን ደግሞ የማትቀበል መንግስት ናት። ገና ነኝ ብለን የምናስብ ከሆነ የመንግስቱ ምስጢር አልገባንም። ምክንያቱም በነግህ ተጠሯሉ። ጊዜ አልፏል የምንል ከሆነ የመንግስቱ ምስጢር አልገባንም። በሰረክ ተጠሯሉ። ምድራዊ ክብርን በእግዚአብሔር ስም የምንፈልግ ከሆነ የመንግስቱ ምስጢር አልገባንም። በዚህ ዘመን ያሉ ክርስቲያኖች ገና በልብስ የሚወዳደሩ ናቸው። ገና በጌጥ የሚወዳደሩ ናቸው። ገና በቁሳቁስ የሚወዳደሩ ናቸው። መንግስቱ ምስጢሩ አልገባቸውም። መቼም የምናመልከው አምላክ በእኛ አይመዘንም። በእኛ ቢመዘን ኖሮ ዛሬ ቤተ ክርስቲያን ባልኖረች ነበረ፣ ወንጌልም ከምድር ላይ የለም ብለን በድፍረት በተናገረን ነበረ። እኛ በእሱ እንመዘናለን እንጂ እሱ በእኛ አይመዘንም። እሱ ታማኝ ሆኖ ይኖራል። ክብር ለእርሱ ይሁን። በምዕራፍ 21 ላይ መንግስቱ ክፋትን አትታገስም። አንድ መንግስት ዓለሙ የሚላቸውን ይሸልማል፣ አጠፉ የሚላቸውን ይቀጣል። ይሄ መንግስቱ ባህሪ ነው። ሸላሚ ብቻ መንግስት መንግስት ሊሆን አይችልም፣ ቀጪም መሆን አለበት። ምክንያቱም ሁል ጊዜ ከመንግስት ምን ይወጣ ስንል ፍርድ ይወጣል። እግዚአብሔር ምድራዊ ፍርድን ሁሉ ምድራዊ ችሎትን ሁሉ ለምድር ነገስታት አሳልፎ ሰጥቷቸዋል። ኢየሱስ ክርስቶስ በዚህ ክፍል ላይ ጅራፍ ገምዶ ሻጮችን፣ ለዋጮችን ከእግዚአብሔር ቤት ሲያስወጣ ነው የምናየው። ቤቴ የጸሎት ቤት ትባላለች። ያ ቤት የማን ቤት ነው? የእግዚአብሔር ቤት ነው። በቤቱ ደግሞ ሊከበር የሚገባው ባለቤቱ ነው። በቤቱ ሊከበር የሚገባው አባወራው ነው። ሁላችንም ብንሆን በስራ ቦታችን፣ በመንደራችን የሚደረጉትን ክፋቶች ልንታገስ እንችላለን። በቤታችን ላይ ያለውን ክፋት ግን መታገስ አንችልም። ለምን ስንል በቤታችን እርም የሆነ ነገር እንዲደረግ ፈቃዳችን አይደለም። እግዚአብሔርም በቤቱ የሚደረገውን እርም
አይታገስም አይታገስም። ስለዚህ ጅራፍ ያነሳል። ኢየሱስ ክርስቶስ ወንበራቸውን ገለበጠ ገረፋቸው። ዛሬም ጅራፉ እየተገመደ ይመስላል። የሱ የቁጣው ጅራፍ እየተገመደ ነው። እግዚአብሔር ይቀጣል፣ ቅጣት ግን የሚጀምረው ከኛ ነው። እግዚአብሔር ይቀጣል፣ ቅጣት የሚጀምረው እርሱን አውቀው እንዳወቁት መጠን በማይኖሩት ላይ ነው። ስለዚህ እግዚአብሔር ፍርድ የሚጀምረው ከእግዚአብሔር ቤት ውስጥ ነው። ድሮ ታውቃላችሁ፣ ስንገረፍ መጀመሪያ ልብሱ ተገልቦ ነው። ዛሬ ሀፍረታችን ተገልጧል። የቤተ ክርስቲያን ሀፍረት ተገልጧል። አገልጋዮች ነን የሚሉት ሀፍረታቸው ተገልጧል። ቀጥሎ ጅራፍ ነው ያለው። እግዚአብሔር ገልጦ ይገርፋል። መቼም በቁጣና አንለው፣ ከመጣ እኔም አላመልጥ፣ ማን ያመልጣል? እግዚአብሔር በቸርነቱ ያስበን። ታላቅ ፍርድ እንዳለ በዚህ ክፍል ላይ እናያለን። ከጅራፉ በኋላ ጌታ ታላቅ ፍርድ እንዳለ ተናግሯል። ምክንያቱም ከዚህ በፊት የነበረው ጥፋት ሁሉ አገልጋዮቹን ስለመተናኮል ነበረ። አሁን ግን የወይኑን ጌታ ልጅ የንጉሱን ልጅ ስለመግደል ነው። አሁን እነዚያ የብሉይ ኪዳን ተቀጪዎች ሕግን ስላለማክበር፣ ነቢያቱን ስላለመቀበል ነው። የአዲስ ኪዳን ተቀጪዎች ደግሞ ሕይወትን ስላለማክበር ነው። ራሱን ወልደ እግዚአብሔርን ስላለመቀበል ነው። ስለዚህ በዚህ ክፍል ላይ ታላቅ ፍርድ እንዳለ ጌታ ኢየሱስ ክርስቶስ አስገንዝቧል። መንግስቱ አሁንም የምትመጣ ኃይል መሆኗን በምዕራፍ 22 ላይ ተናግሯል። መንግስቱ የምትመጣ ኃይል ናት። መንግስቱ አሁን በመካከላችን አለች። መንግስቱ ደግሞ ትመጣለች፣ ትናፈቃለች፣ ትገለጣለች። በዚህ በምዕራፍ 22 ላይ ንጉስ ልጁን እንደዳረ ነው። ንጉስ ልጁን ሲድር የማይሰማ የለም። ምን ነው ባልተገኘው የማይልም የለም። ንጉሱ ግን ሁሉን አይጋብዝም። በዚህ ክፍል ላይ ያለው ንጉስ ግን ሰርጉን ብቻ አይደለም ያሰማው፣ ሁሉንም እድምተኞች አድርጎ ጠርቷል። ንጉሱ ዝቅ ብሎ ሲጠራቸው ዝቅተኞቹ ደግሞ ራሳቸውን ከፍ አደረጉ። አይመቸንም አሉ። አንዳንዱ እርሻ አለብኝ አለ። ንጉሱ የእርሻውን ጌታ መሆኑን አላወቀም። አንዳንዱ ልዩ ልዩ ምክንያት አቀረበ። ንጉሱ ከምክንያቱ በላይ መሆኑ አልገባው። እንዲህ እያለ መሸ። ሲመሽ ግን አንካሶች፣ ጉንድሾች ሁሉ እንዲገቡ ተደረገ። ስለዚህ ያቺ የእግዚአብሔር መንግስት የምትመጣው መንግስት በሰርግ ተመስላለች ማለት ነው። በሰርግ ተመስላለች ማለት ነው። ወልደ እግዚአብሔር ወይም የእግዚአብሔር ልጅ ኢየሱስ ክርስቶስ ሙሽራ ሆኖ የሚመጣባት መንግስት ናት። ልብ አድርጉ፣ ሙሽራ ምክንያት አበጅቶ የሚቀር አይደለም። የሙሽራ ምክንያቱ መምጣት ብቻ ነው። ሙሽራ ያረፈደ ቢመስልም ግን አይቀርም። በዛን ቀን ይመጣል። በዛን ቀን ይመጣል። የሙሽራ የመምጫውን ቀን የሚወስኑት እድምተኞች አይደሉም። ቀኑን ቆርጦ ድግሱን ይደግሳል። ያ ሙሽራ ቀኑን ቆርጦ
ድግሱን የደገሰው ያ ሙሽራ እግዚአብሔር ልጅ ኢየሱስ ክርስቶስ ነው። አብ ልጁን ለአማንያን የሚድርበት አሳልፎ የሚሰጥበት አንድ የሰርግ ቀን አለ። አንድ የሰርግ ቀን አለ። በቀራንዮ ላይ አሳልፎ ሲሰጠን ተራቁቶ ነው ያየነው። በምጽአቱ ደግሞ አሳልፎ ሲሰጠን በልዕልናው ነው የምናየው። ያንን የተራቆተ እንደገና ደግሞ ግርማን ለብሶ ክብርን ለብሶ ደግሞ እናየዋለን። ራቁትነቱ አይደለም ለዘላለም የሚኖረው፣ ልዕልናው ግን ለዘላለም ይኖራል። ያ የሰርግ ቀን ደግሞ ጥሪው የራት ጥሪ ነው። በዓለም ላይ ሰርጎችን እናያለን። የራት ጥሪዎች በጣም ቅርብ ለሆኑ ሰዎች ነው የሚደረገው። የምሳውን ራቅ ራቅ ላሉ ሰዎች ይደረጋል። የራት ጥሪ ግን አብሮ ለሚያድርም ለቅርብ ሰውም ነው። እግዚአብሔር አቅርቦናል፣ እግዚአብሔር አክብሮናል። ስለዚህ ለመጨረሻው እራት ጠርቶናል። አሁን መንግስቱ የምትመጣ መንግስት ናት። ስምንተኛው አከፋፈል እንግዲህ የመንግስቱ ምስጢር የምንለው ይህንን ነው። ዘጠነኛው ፈሪሳውያንና የዘመን ፍጻሜ ነው። ፈሪሳውያንና የዘመን ፍጻሜ ነው። ይሄ ከምዕራፍ 23 እስከ ምዕራፍ 25 የምናየው ነው። በምዕራፍ 23 ላይ በስሙ የሚነግዱትና ፍርዳቸውን ነው የምናየው። ከመጨረሻው ዘመን ባህሪያት አንዱ ምንድነው ስንል ፈሪሳዊነት ነው፣ አስመሳይነት ነው። እውነት በልብ የለም፣ ግን እውነትን የያዙ ለመምሰል መጣር ነው። ፈሪሳዊነት ከውስጡ የተበላሸ ከላዩ ግን የተጌጠ ነው። ዘመናዊነት የምንለው ይኸው ነው፣ ፈሪሳዊነት ነው። ዘመናዊነት የምንለው ይኸው ነው። ጽድቅን ማፍጠኛ ሳይሆን ኃጢአትን ማፍጠኛ ነው። ዘመናዊነት የምንለው ኃጢአትን የሚያቆነጅ ነው። ለዚህ ነው በጥንት ጊዜ የነበሩ በቆየ ዘመን የነበሩ የሀገራችን ሊቃውንቶች ምን ይሉ ነበረ? መሰልጠን መሰይጠን እንዳይሆን እያሉ ይናገሩ ነበረ። በእውነት ዛሬ የምናየው ይህንን ነገር ነው። ሰው ሁሉ ለላዩ የሚጨነቅበት ለውስጡ ግን ግድ የሌለው ዘመን ላይ ደርሰናል። በስሙ የሚነግዱ ብዙ አገልጋዮች ዛሬም አሉ። ጌታ ስለ እነዚያ ሰዎች ፍርድ ተናግሯል። በዘዴ የሚኖሩ በላያቸው ለላያቸው አኗኗር ጥንቁቅ የሆኑ ከሰው ፍርድ ያመልጣሉ። ብዙ ጊዜ ለምን ስንል የማሳሳት አቅም አላቸው። እግዚአብሔር ግን ላይን አይደለም የሚያየው፣ ውስጥን ነው የሚያየው። ስለዚህ ልብን ከሚመረምር ከእግዚአብሔር መሰወር አይችሉም። እሱ በስሙ የሚነግዱትን ይፈርድባቸዋል። መበደል አንድ ጉዳይ ነው፣ በስሙ መነገድ ደግሞ እግዚአብሔርን የኃጢአታችን ተባባሪ ማድረግ ነው። የአምላክህን የእግዚአብሔርን ስም በከንቱ አትጥራ የሚለው ለምን ይመስላችኋል? የእግዚአብሔር ስም ሊጠራ የሚገባው በፍርሃት በመንቀጥቀጥ ለአምልኮትና ለአክብሮት ነው። የኔን ውሸት እውነተኛ ለማስመሰል ስሙን ከጠራው ግን እግዚአብሔርን የውሸቴ ተባባሪ ማድረግ ነው። መዋሸቴ አንድ ኃጢአት ነው፣
የእግዚአብሔርን ስም ጠርቼ ደግሞ እማኝ ማድረጌ እግዚአብሔርን የኔ ኃጢአት ተባባሪ ማድረግ ነው። ስለዚህ ፍርዱ የጸና ነው። ዛሬ ብዙ ክርስቲያኖች ያለባቸው ችግር ምንድን ነው ስንል ፍርዱን ሲያዩ ምሕረቱን ማየት ያቃታቸው አሉ። ምሕረቱን ሲያዩ ደግሞ ፈራጅ መሆኑን የረሱ ሰዎች አሉ። እግዚአብሔር ግን በአንድ ጊዜ ፈራጅ ነው፣ በአንድ ጊዜ መሐሪ ነው። በሉቃስ 15 ላይ እንደምናየው የጠፋ በግ አለ፣ የጠፋ ድሪም አለ፣ የጠፋ ልጅ አለ። የጠፋው በግና የጠፋው ልጅ ከቤት ውጭ ነው የባዘኑት፣ ድሪሙ ግን በቤት ውስጥ የጠፋ ነው። ይሄ የሚያሳየን ምንድን ነው ስንል በእግዚአብሔር ቤት ውስጥ ሆነው የጠፉ አሉ ማለት ነው። የጠፉት በዓለም ያሉ ብቻ እንዳይመስሏችሁ በእግዚአብሔር ቤትም የጠፉ አሉ። በእግዚአብሔር ቤት ውስጥም የጠፉ አሉ። ይዘምራሉ ግን ጠፍተዋል። ይሰብካሉ ግን ጠፍተዋል። ከቤተ ክርስቲያን አይለዩም ግን ጠፍተዋል። የድሪሙ አጠፋፍ ችግሩ ምንድን ነው ስንል ሲፈለግ እንኳ እዚህ ቦታ ነኝ አይልም። መጥፋቱን አያውቀው። በጉ ተንከራቶ ይደክመውና ሊቆም ይችላል። የጠፋው ልጅም ኪሳራና ትርፉን ሊመዝን ይችላል። ድሪሙ ግን በቤት ውስጥ ስላለ መጥፋቱን የማያውቀው፣ በእግዚአብሔር ቤት ውስጥ ስላሉ መጥፋታቸውን የማያውቁ ብዙ ሰዎች አሉ። ለዚህ ነው ነቢዩ መርምረኝ ፈትነኝ አለው። ለዚህ ነው በቃ ይሄ ማለት ምን ማለት ነው? ልብስን አውልቆ ሐኪሙ ዘንድ እስቲ መርምረኝ፣ የልብ ትርታዬን እስቲ መርምረኝ፣ እንደ ሳምባዬ ንጹህ መሆኑን እስቲ መርምረኝ፣ ቁስሌን ይልኝ ማለት ነው። እግዚአብሔርን ሁልጊዜ መርምረኝ ማለት ያስፈልጋል። ምክንያቱም ለእኛ የተሰወረ ለእርሱ የተገለጸ ችግር ስላለ። አዎ በምዕራፍ 23 ላይ በስሙ የሚነግዱትና ፍርዳቸውን፣ በምዕራፍ 24 ላይ የዘመን መጨረሻ ጠባያትን ነው የምናየው። የዘመን መጨረሻ ጠባያትን ነው የምናየው። ጌታችን ኢየሱስ ክርስቶስ ይመጣል። መምጣቱ ለዓለም ትልቅ ልደት ነው። በመጀመሪያው መምጣቱ፣ በመጀመሪያው መወለዱ ዓመተ ፍዳ፣ ዓመተ ኩነኔን፣ ዓመተ ምሕረት፣ ዓመተ ሰላም አሰኝቷል፣ ዓመተ ጸጋ አሰኝቷል። ስለዚህ መምጣቱ የዓለምን ታሪክ ቀይሮታል፣ ዘመንን ቀይሯል። እሱ ከመምጣቱ በፊት ግን ዓለም ተጨንቃ ነበረ። ዓለም አቀፋዊ በሆነ ኃጢአት፣ በአዳም ኃጢአት ተጨንቃ ነበረ። እሱ ሲወለድ ልጅ ብቻ አይደለም የተወለደው፣ ጽድቅ ተወለደ። ክብር ለእርሱ ይሁን። በኃጢአት ያማጠው ዓለም ክርስቶስ ሲወለድ ጽድቅ ተወለደለት። የመጨረሻውን ዘመን ደግሞ ስናየው በመከራ ዓለም ያምጣል። ከዚያ በኋላ ክርስቶስ ይመጣል። ስለዚህ ከክርስቶስ መምጣት በፊት ያሉት ጭንቆች፣ መከራዎች፣ ስቃዮች፣ አሰቃቂ ክስተቶች ከልደት በፊት ያለውን ምጥ የሚያመለክቱ ናቸው። እንግዲህ ወገኖቼ ምጥ ባልቀደመበት ልደት አይከተልም። አሁን የምናየው ብዙ ጭንቆች አሉ። የዘመን መጨረሻ ብዙ ክንውኖች እያየን ያለ ነው። አንዳንዱ ያሳዝናል፣ አንዳንዱ ልብ ይሰብራል። ግን እንዳንደነግጥ፣ ልባችን እንዳይሰበር ክርስቶስ አስቀድሞ ነግሮናል። መረጃ ያለው አይደነግጥም። ክርስቶስ አስቀድሞ የነገረን እንዳንደነግጥ ነው። ስለዚህ የዘመን መጨረሻ ጠባያት፣ የዘመን መጨረሻ ጠባያትን በምዕራፍ 24 ላይ እናያለን። በእውነቱ ስናየው ያለንበት ዘመን ለክርስቶስ የመምጣት ዋዜማ ላይ መሆናችንን በደንብ ያሳየናል።
በደንብ ያሳየናል። ምዕራፉን በደንብ ስንገባበት እናየዋለን። ግን በዚህ በሉቃስ ወንጌል ላይ የተነገረውን ቃል ሳንጠቅሰው አናልፍም። በሉቃስ 21 ላይ ቁጥር 24 ላይ ምን ይላል? የአህዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአህዛብ የተረገጠች ትሆናለች ይላል። የአህዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአህዛብ የተረገጠች ትሆናለች ይላል። እንግዲህ ታላቁ ክንውን የሚጀምረው ከኢየሩሳሌም የአህዛብ ዘመን ማብቂያ ጀምሮ ነው። የአህዛብ ዘመን በኢየሩሳሌም ያበቃው መቼ ነው ስንል በ1948 እስራኤል ሉዓላዊ መንግስት ስትሆን የአህዛብ ዘመን አብቅቷል። እስራኤል እንደ መንግስት መመስረቷ የዓለም መንግስታትና አኗኗር ደግሞ ለመፍረስ ዋዜማ ላይ መሆናቸውን የሚያመለክት ነው። ያቺ ለዘመናት ተጥላ የነበረችው ታቆጠቁጣለች። ለዘመናት ተንሰራፍቶ የኖረው ይህ ዓለምና ስርዓቱ ደግሞ ማለፊያው ቀርቧል ማለት ነው። ስለዚህ የመጨረሻው መጀመሪያ የሚከነዳው የሚለካው ከመቼ ነው ስንል የአሕዛብ ዘመን ፍጻሜ ላይ ነው። ስለዚህ ያለንበትን ዘመን ስናየው ለክርስቶስ መምጣት በጣም የቀረበ ዘመን ላይ እንዳለን የሚያመለክት ነው። ማቴዎስ 24 የዘመን መጨረሻ ጠባያትን ነው የምናየው። ማቴዎስ 25 ለመምጣቱ ያለን ዝግጅት ነው። ይመጣል። የሚመጣው ደግሞ እንደ ሙሽራ ነው ተብሏል። ያ ቀን የሰርግ ቀን ነው። ያ ቀን አስፈሪ አይደለም ለክርስቲያኖች። ያ ቀን የጭንቅ ቀን አይደለም። በናቀን ዓለም ፊት እኛ የምንከብርበት ነው። ዓለም ሁሉ እያየን የምንከብርበት ያመነው ጌታ በደመና የሚገለጥበት ቀን ነው። የሰርግ ቀን ነው። የደስታ ቀን ነው። ታላቁ ሙሽራ ክርስቶስ ላመኑት የሚመጣላቸው ቀን ነው። ላላመኑት ደግሞ የሚመጣባቸው ቀን ነው። ታዲያ የሰርግ ቀን ከሆነ ሰርገኛን ታውቃላችሁ። ሰርገኛ የሰርግ ልብሱን ለብሶ የሚሰራ ነው። ልብሱን ለብሷል። ጸጉሩ ተተኩሷል። የሴቶቹ ልብሳቸውን ለብሰዋል። ወንዶቹም ልክ እንደዚሁ ለሰርጉ የሚገባውን አለባበስ አከናውነዋል። ግን ይሯሯጣሉ፣ ሳህን ያቀብላሉ፣ በዚህ ጋር ይወጣሉ፣ በዚህ ጋር ይገባሉ። የሚሯሯጡት፣ የሚሰሩት፣ የሚባዝኑት ልብሳቸውን ለብሰው ነው። ለመምጣቱ ካለን ዝግጅት አንዱ ምንድን ነው ብንል ብንማርም ብንሰራም ብናመርትም ግን ለብሰን መሆን አለበት። ለመምጣቱ ዝግጁ ሆነን መሆን አለበት። በክፍሉ ላይ እንደምናየው ለክርስቶስ መምጣት በቅድስና ሕይወት፣ በአገልግሎት፣ ሌሎችን በመርዳት መዘጋጀት ያስፈልጋል። ለክርስቶስ መምጣት በቅድስና ሕይወት፣ በአገልግሎት፣ እንደገና ሌሎችን ደግሞ በመርዳት በማጽናናት መዘጋጀት ያስፈልጋል። አስረኛው አከፋፈልስ የሞቱና የትንሣኤው ኃይል ነው። ይሄ መጨረሻው አከፋፈል ነው። ከምዕራፍ 26 እስከ ምዕራፍ 28 ነው። በ26ኛ እና በ27ኛው ምዕራፍ በሁለቱ ምዕራፎች ስለ እኛ መከራና ሞትን መቀበሉን የምናይበት ነው። የክርስቶስ መከራው ብዙ እንደሆነ ነው በዚህ ክፍል ላይ የምናየው። የወዳጅ መክዳቱ በራሱ አንዱ መከራው ነበረ። ፍትህ ከሚገኝባቸው ነገስታት ፍትህ ማጣቱም ይኸው ሌላኛው መከራው ነው። እነ ጴጥሮስ አላውቅህም ብለው ሲክዱት ይሄም መከራው ነው። መስቀል መሸከሙ መከራው ነው። ጌታ ሳለ በባሪያ ዋጋ መሸጡ መከራው ነው። በምስማር ተቸንክሮ በመስቀል ላይ መሞቱ መከራው ነው።
የኃጢአት ዋጋ እስኪከፈል ደግሞ የተተወ ሆኗል። አምላኬ አምላኬ ስለምን ተውከኝ እስኪል ድረስ ጮኋል። ይህ ሁሉ መከራው ነው። የኢየሱስ ክርስቶስ የመከራውን ጽንዓት ተናግረን የምንፈጽመው አይደለም። መከራውና ስቃዩን ስናስብ ያስለቅሳል፣ ያሳዝናል። የሚያስለቅሰንና የሚያሳዝንን የእያንዳንዱ ጅራፍ ሰንበር አይደለም። ሊያስለቅሰን የሚገባው ፍቅሩ ነው፣ ስለ እኛ የመገረፉ ፍቅር፣ ስለ እኛ የመተልተሉ ፍቅር። ዘውዳቸውን ቁጭ አድርገው የሚሰግዱለት ጌታ፣ የነገስታት ንጉስ፣ የኃይላት ጌታ፣ እርሱ የሾህ አክሊል መድፋቱ ምን አይነት ፍቅር ነው? ዓለሙን ስናየው እኮ ከብሮ ነው ማክበር የሚል መመሪያ ነው ያለው። ተዋርዶ ያከበረን፣ ሞቶ ሕያው ያደረገን፣ ወድቆ ያነሳን እንዴት ያለ አምላክ ነው! ይሄን ፍቅሩን እያሰብን ልናለቅስ ይገባናል። ኢየሱስ ክርስቶስ የሞተው እንድናዝንለት አይደለም፣ የፍቅሩን ልክ አውቀን ወደ እርሱ እንድንመጣ የማዳኑ ምስጢር ተረድተን እንድናምንበት ነው። የሚያሳዝነው መላእክቶ የሞተ ነው። ስለዚህ የክርስቶስን ሞት ስታስቡ እንደ ሙታን ቀን መታሰቢያ አይደለም፣ እንደ ሙታን ቀን የሚዘከር አይደለም። ሞቱ የፍቅሩ ማብራሪያ ነው። ዛሬ ሞቱን እንደ ሙታን ቀን መታሰቢያ ብዙዎች ያከብራሉ። ሞቱን እንደ ሙታን ቀን መታሰቢያ እንድናከብርለት ፈቃዱ አይደለም። ሞቱን እንደ ፍቅሩ ማብራሪያ እንድናከብርለት፣ ከዚያ እንድንወደው ፈቃዱ ነው። የሙት ቀን መታሰቢያ የሚወጣለት መላእክቶ የሞተ ነው። ክርስቶስ መላእክቶ አቅም አጥሮት አይደለም የሞተው፣ እየቻለ ነው የሞተው። መግደል የቻለው ነው የሞተው። ለምን ሞተ ስንል ለእኛ ያለውን ፍቅሩን ሊገልጽልን ነው። ልጅ ሆነን ስንጫወት ታስታውስ እንደሆነ አንደኛው ብርቱ ሲመጣብን አንደኛው ብርቱ ጋር እንጠጋለን። ከዛ ያኛው ብርቱ ያኛውን ብርቱ ይይዝና ሂድ አምልጥ ይለናል። ያ የበረታብንን ሞት ኢየሱስ ክርስቶስ ያዘውና አምልጦ አለ። ታስሮ ያስመለጠን እሱ ነው። እሱ እየታገለኛ እናመልጥ ነበር። እሱ እየታሰረ እኛ በነፃነት እናልፍ ነበር። ክብር ለእርሱ ይሁን። ይህ ፍቅር በእውነት ይደንቃል። ለዚህ ነው ኢየሱስን የምትወዱ አልቅሱለት የተባለው። የሚያስለቅሰን ፍቅሩ ነው። ይህ ፍቅር ከገባንም ደግሞ ዝም አያሰኘንም። ይህ ፍቅር የገባው ሰው ደንዳና ነኝ፣ ወንድ ልጅ ነኝ የሚባል ነገር የለም። ፍቅሩ ያስነባል። አዎ ማቴዎስ መከራውን ሞቱን መዝግቦልናል። በመጨረሻው ምዕራፍ በ28ኛው ምዕራፍ ላይ ትንሣኤውንና ታላቁን የወንጌል አደራ በመግለጽ መጽሐፉን ይፈጽማል። የክርስቶስ ትንሣኤ አስደናቂ ነው። ምክንያቱም ብዙ ጀግኖች ዛሬ ሞተዋል። ታላቁ እስክንድርን እናስታውሳለን፣ ሞተዋል። ምናልባት መቃብሩ ይጎበኛል። የታላላቅ ሃይማኖት መሪዎችም ሞተዋል፣ መቃብራቸውም ይጎበኛል። ኢየሱስ ክርስቶስ ግን መቃብሩ አይጎበኝም፣ ባዶ ነው። ሞትን ድል ነስቶ ተነስቷል።
ኢየሱስ ክርስቶስ በርግጥም ሞትን ድል ባይነሳ ኖሮ በአንዲት ንጻነት በሌላት ገረድ ፊት የካደውን ጌታ ጴጥሮስ በአደባባይ ቆማ ይመሰክርለት ነበር። በርግጥ ባይነሳ ኖሮ የቁልቁልት አይሰቀልለትም ነበር። ፍርሃትን ሁሉ ያጠፋ በሞት ፊትም ጠንካራ ያደረገ ያ የክርስቶስ ትንሳኤ ነው። ኢየሱስ ክርስቶስ በርግጥም ተነስተዋል። እኛ ሁላችን የተሰባሰብነው በትንሳኤው ኃይል ነው። የቤተ ክርስቲያን ህልውና ጅማሬዋ የመኖር ኃይሏ የክርስቶስ ትንሳኤ ነው። ይኸው ሰለጠነ የሚባለው ዓለም አንድ ግኝትን በአርባ ሰው ሞክረናል፣ በመቶ ሰው ሞክረናል እያሉ ነው። የትንሳኤው ኃይል እኮ በሚሊዮኖች ተሞክሯል። ለምን አይቀበሉትም? አዎ እኛ ሁላችን የትንሳኤው ኃይል ምን ያህል እንደሚገዛ ምስክሮች ነን። ክብር ለእግዚአብሔር ይሁን። ትንሳኤው ሁሉ አበባ ይዞ የተቀበለው አይደለም። ትንሳኤውን መቃብር ጠባቂዎች እንደገና ገንዘብ፣ በሶስተኛ ደረጃ ደግሞ የሐሰት ምስክር ይዋጋው ነበር። ግን መቃብር ጠባቂዎቹም ገንዘቡም ባጀቱም ቢሆን የነገስታት ጉልበትም ቢሆን ትንሳኤውን ማፈን አልቻለም። እግዚአብሔር ይመስገን። ማቴዎስ ወንጌሉን የሚፈጽመው ለትንሳኤው ምስክሮች ኢየሱስ ክርስቶስ የሰጠውን የመጨረሻ አደራ ወንጌልን ለፍጥረት ስበኩ የሚለውን ቃል በመመዝገብ ነው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ክብር ለእርሱ ይሁን። አዎ የማቴዎስ ወንጌል አከፋፈል ይሄ ነው። 10 አከፋፈሎች አሉት። ጠቅላላ ሐሳቡስ ምንድን ነው? ማቴዎስ ወይም የማቴዎስ ወንጌል የጌታችን የኢየሱስ ክርስቶስን የስብከት ዘመኑን ነው በስፋት የሚተርክልን። እስከ 30 ዘመን እስከ 30 ዓመቱ ያለው ኑሮ በሁለት ምዕራፍ ነው የገለጠው። ልክ ምዕራፍ 3 ላይ ስትገቡ ከጥምቀቱ ይጀምርና እስከ ሞቱ ያለው የ3 ዓመት ከ3 ወር የአገልግሎት ዘመኑን በደንብ የሚመዘግብልን። አስደናቂ ነገር ነው። ኢየሱስ ክርስቶስ ለ3 ዓመት አገልግሎት 30 ዓመት ነው የተዘጋጀው። ሙሴ ለ40 ዓመት አገልግሎት 80 ዓመት ነው የተዘጋጀው። የዝግጅት ጊዜ በእግዚአብሔር መንግስት ሰፊ ነው። አገልግሎቱ የ3 ዓመት ነው፣ ዝግጅቱ የ30 ዓመት ነው። ግን እስከ ዛሬ ደርሷል። ዛሬ በዕለታዊ ስብከታችን እንኳ ብዙውን ሰዓት ለጸሎት ብናውለው፣ ጥቂት ቃሎችን በአደባባይ ብንናገር ብዙዎች በተለወጡ ነበረ። ትክክለኛው የስብከት ዘዴ ትምህርታችን ምንድን ነው መሆን ያለበት? 10 ደቂቃ ለመስበክ 1 ሰዓት መጸለይ ያለብን የሚል ነው። ዝግጅቱ መስፋት አለበት። ከእግዚአብሔር ጋር መሆናችን መስፋት አለበት። ምክንያቱም የምንማርከው ከእግዚአብሔር ጋር በሆንበት መጠን ነው። ኃይል አይደለም የሚማርከው፣ የንግግር ችሎታ አይደለም የሚማርከው፣ ዘዴ አይደለም የሚማርከው፣ ሰብአዊ ብልሃት አይደለም የሚማርከው። የሚማርከው መንፈሱ ነው። ስለዚህ ለመንፈሱ ሰፊ ጊዜ መስጠት አለብን። ማቴዎስ በ28 ምዕራፎች በ1071 ቁጥሮች
የክርስቶስን አገልግሎት በሰፊው ተርኮልናል። ጠቅላላ ሐሳቡን ብንመለከት ባጭር ባጭሩ እናያለን። የመጀመሪያው የማቴዎስ ዋነኛ ጭብጥ ሐሳቡ ምንድን ነው ስንል የኢየሱስ ክርስቶስን ፍጹም ሰውነት መግለጥ ነው። በማቴዎስ ወንጌል ላይ ኢየሱስ ክርስቶስ ሕፃን ሆኖ እንደተወለደ እናገኛለን። በማቴዎስ ወንጌል ላይ ኢየሱስ ክርስቶስ ራሱን ምን እያለ ይጠራል? የሰው ልጅ እያለ ይጠራል። በማቴዎስ ወንጌል ላይ ኢየሱስ ክርስቶስ የዳዊት ልጅ ተብሏል። እንደውም በአንድ ክፍል ላይ ጌታ የዳዊትን መዝሙር በመጥቀስ ጌታ ጌታዬን ጠላቶችህን የእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ዳዊት ጌታው ከሆነ እንዴት ልጁ ይሆናል በማለት ጠይቃቸው። አዎ ዳዊት ይህን ተናግሮ ነበረ። ጌታ ጌታዬን ምን ማለት ነው? ጌታ እግዚአብሔር አብ ጌታዬ ኢየሱስ ክርስቶስን ጠላቶችህን የእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። የዳዊት ልጅ ነው ከተባለ ዳዊት ደግሞ ጌታዬ እያለው ነው። ታዲያ ሰው ልጁን እንዴት ጌታዬ ይላል? አዎ በሰውነቱ የዳዊት ልጅ ነው። ጌታዬ ሲለው ደግሞ ፍጹም አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ካልተረዳን ሐዲስ ኪዳንንም ብሉይ ኪዳንንም ማጥናት አንችልም፣ መረዳትም አንችልም። ኢየሱስ ክርስቶስ ፍጹም ሰው ነው። ፍጹም ሰውነቱን ማቴዎስ ለመግለጽ ሞክሯል። የክርስቶስን ፍጹም ሰውነቱን የማይቀበሉ መናፍቃን ናቸው። በቤተ ክርስቲያን ታሪክ ውስጥ የኢየሱስ ክርስቶስን ፍጹም ሰውነቱን የማይቀበል አንዱ አውጣቂ ነበረ። በአራተኛው ክፍለ ዘመን ላይ የምናገኘው ሰውን አውጣቂ፣ በዚህ በአምስተኛው ክፍለ ዘመን ማለት እንችላለን። አውጣቂ መለኮትና ሰውነት መዋሃዳቸውን ያምናል። መለኮትና ሰውነት በተዋሃዱ ጊዜ ግን መለኮት ሰውነትን ወደ ራሱ ባህሪ አፈለሰው፣ ወይም ሰውነትን አጥፍቶ መለኮት ብቻውን ገነነ ይላል። ይህ ኑፋቄ ነው። ኢየሱስ ክርስቶስ መለኮት ሰውነቱን ወደ ራሱ ካፈለሰው ኢየሱስ ክርስቶስ ሰው ሆነ ተብሎ መናገር አይቻልም። ሰውነቱ ቋሚ ሲሆን መለኮትነቱም ቋሚ ሲሆን ነው። ተዋህዶ በመጠባበቅ ተዋህዶ አንዱ አንዱ ላይ ተጽዕኖ ባለማድረግ ሲሆን ነው። መለኮቱ ሰውነቱን ካፈለሰው ኢየሱስ ክርስቶስ በመስቀል ላይ ሞተ የምንለው ተሰቃየ የምንለው ነገር ሁሉ እንደ ተውኔት ነው። ምክንያቱም መለኮት አይታመምም፣ መለኮት አይሞትም። ስለዚህ ሰውነቱን አለመቀበል አሁንም ምንድን ነው? ቤዛነቱን አለመቀበል ነው። ድህነተ ዓለምን አለመቀበል ነው። ንስጥሮስን ነው አውጣኪን ወደዚህ ነገር የጎተተው ምንድን ነው ስንል ለንስጥሮስ የነበረው ከፍተኛ ጥላቻ ነው። ለንስጥሮስ የነበረው ከፍተኛ ጥላቻ በክርስቶስ መለኮትነት ላይ በጣም እንዲያተኩር አደረገው። አንድን ገመድ እንደዚህ በጣም በምንጎትትበት ጊዜ ገመዱ ሲበጠስ እንወድቃለን። አንድ እዛ ጋ ያለው ጫፉ ደግሞ እኛን አልፎ ይሄዳል። ስለዚህ እዛ ጋ የነበረው ያኔ ጥላቻ ገመድ እንዲህ ሲጎትተው ንስጥሮስ አውጣኪ ወደቀ። መውደቁ ብቻ አይደለም፣ ስህተቱም እንደውም ከንስጥሮስም እየከፋ ሄደ።
የኢየሱስ ክርስቶስን ሰውነት የኢየሱስ ክርስቶስን አምላክነት መቀበል ግድ ነው። አምላክነቱንም ሰውነቱንም በእኩልነት መቀበል ካልቻልን እንሳሳታለን፣ ከእምነት እንወድቃለን። ለዚህ ነው ማቴዎስ የኢየሱስ ክርስቶስን ሰውነቱን ለመጻፍ የተጨነቀው። ከዚህ ከ16ኛው ክፍለ ዘመንም በኋላ በስፋት እንደሚታየው የኢየሱስ ክርስቶስን ሰውነቱን በጣም በማየት አምላክነቱን መርሳት ተጀምሯል። ከዛ በፊት ደግሞ የነበረውን ደግሞ ስናይ ደግሞ የክርስቶስን አምላክነቱን በጣም በማየት የሰውነቱን ቅርበት መርሳት ተጀምሯል። ፍጹም ሰውነቱን ስናይ ቅርብነቱን እናያለን። መለኮታዊነቱን ፍጹም አምላክ መሆኑን ስናይ ደግሞ የሚገባውን አምላካዊ ክብር እንሰጠዋለን። ስለዚህ ቤተ ክርስቲያን የክርስቶስን ፍጹም ሰውነትና ፍጹም አምላክነት አምና ተቀብላ ማስተማር ይገባታል። በዚህ ዘመን ላሉ ብዙ ክርስቲያኖች ይሄ ነገር የሃይማኖት ጭቅጭቅ አድርገውታል። የሃይማኖት ጭቅጭቅ አይደለም፣ የሃይማኖት መሰረት ነው። ይሄ መሰረት ከሌለ ክርስትናን በቅጡ መኖር አይቻልም። ይህን እንድናስተውል እግዚአብሔር ይርዳን። ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ክብር ለእርሱ ይሁን። ሳምንት እንቀጥላለን። በረከቱ ለእኛና ለወገኖቻችን ይሁን።